ነሐሴ 1 እስከ መስከረም 30 ድረስ ዝግ ሆነው የቆዩት የፌደራል ፍርድ ቤቶች በይፋ መከፈታቸውን የፌደራል ጠቅላይ ፍርድ ቤት አስታውቋል። በማስጀመሪያ ስነ ስርዓቱ ንግግር ያደረጉት የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት የህግ የበላይነት ማስጠበቅ አማራጭ የማይሰጠው ጉዳይ መሆኑን ጠቁሟል። ፍትህ የማግኘት መብት፣ እኩልነት፣ የመናገር ነጻነት፣ የእምነት ነጻነት፣ መሰረታዊ ነጻነቶችና መብቶች ለማስጠበቅ እነዚህ መብቶች የሚጥሱ የመንግስት ወይም ግለሰቦች የሚወሰዱ እርምጃዎች ለመከላከል፣ ተጠያቂነትን ለማረጋገጥ፣ ደህንነት መረጋጋት እንዲኖር ለማስቻል፣ የሰብአዊ መብት ጥበቃ እንዲሻሻል ለማድረግ እንዲሁም ዘላቂ ሰላምና ልማት እንዲኖር ለማስቻል የህግ የበላይነት ማረጋገጥ አማራጭ የሌለው ቅድሚያ የሚሰጠው ጉዳይ ነው። ባሳለፍ ነው 2015 ዓ.ም የዳኝነት አገልግሎት የተሻለ እንዲሆን መሰረታዊ የለውጥ ስራዎች መከናወናቸውን የጠቆሙት ፕሬዚዳንቱ በቀጣይም እነዚህን ለማስቀጠል በትኩረት መስራት እንደሚያስፈልግ አንስተዋል። በቀጣይ ዓመት በቀጣይ ፍርድ ቤቱ የለውጥ ፍኖተ ካርታ አዘጋጅቶ ትግበራ ጀምሯል። ቀልጣፋና ጥራት ያለው የዳኝነት አገልግሎት ለመስጠት በሰራነው ስራ በሶስቱ ፍርድ ቤቶች የሚገኙ ዳኞቻችን በ2015 በጀት ዓመት ከቀረቡላቸው በድምሩ 2013116 የሚደርሱ መዛግብት ውስጥ ለ1084467 መዛግብት እልባት መስጠት የቻሉ ሲሆን ይህ አፈጻጸም በ2014 በጀት ዓመት ከተሰራው የመዝገብ ብዛት በ7670 ከፍ ያለ ሆኗል። በዚህም በፍርድ ቤቶቻችን ከጊዜ ወደ ጊዜ አዲስ የሚከፈቱ መዛግብት ብዛት እየጨመረ ቢሆንም በዚሁ ልክ ዳኞቻችንም ለሚቀርቡት መዛግብት በከፍተኛ ትጋት እልባት የመስጠት አቅማቸውን እያሳደጉና የህብረተሰቡን የዳኝነት ጥያቄ በተገቢው ፍጥነት ምላሽ ለመስጠት ጥረት እያደረጉ መሆኑ መገንዘብ ይቻላል። የፍርድ ቤት ተደራሽነትን ማስፋትና የአገልግሎት ጥራትና ቀልጣፋነት በትኩረት ከሚሰራባቸው ጉዳዮች መካከል መሆናቸው የተገለጸ ሲሆን በዚህም ተቋማዊ ነጻነትን ለማረጋገጥ የተሰሩ ስራዎች ተገልጸዋል። ፍርድ ቤቶች እንደ ሶስተኛ የመንግስት አካል ተቋማዊ ነጻነታቸውን፣ ገለልተኝነታቸውን ጠብቀው የህግ የበላይነት የማስከበር ተልዕኳቸውን በተገቢ ሁኔታ እንዲወጡ ለማስቻል የሰው ኃይል፣ የፋይናንስ፣ የንብረት ሀብታቸውን በራሳቸው ማስተዳደር የሚችሉበት ሁኔታ የተፈጠረ ሲሆን ባሳለፍነው በጀት ዓመት የአስተዳደር ሰራተኞች ደንብ በተወካዮች ምክር ቤት እንዲጸድቅ በማድረግ ፍርድ ቤቶች አስተዳደራዊ ነጻነታቸው ተጠብቆ የሰው ሀብት፣ የችሎት ስራዎቻቸውን ታሳቢ ባደረገ መልኩ በራሳቸው ማስተዳደር የሚችሉበት አዲስ ምዕራፍ ተከፍቷል። በዛሬው ዕለት በይፋ አገልግሎት የጀመሩት የፌዴራል የመጀመሪያ ደረጃ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ናቸው።